አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አርማጭ ተመልካቾቻችን፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ምሽቱን እንግዲህ በጉጉት ሲጠበቅ የነበረው የባንክ የምንዛሪ ዋጋ ዝርዝር በሚገርምና በሚደንቅ ሁኔታ የጥቁር ገበያን ጭፍልቅ አድርጎ ማለፉ ተሰምቷል። እንግዲህ ብዙዎቻችሁ እንደምታውቁት የባንክ ምንዛሬ ሰሞኑን መረጃ ወደ እናንተ አድርሰን አናውቅም ነበር። ዛሬ በወጣው መረጃ መሰረት የተለያዩ የግል ባንኮች ላይ ያለው የዶላር ምንዛሬ ከጥቁር ገበያ ጋር ሲነጻጸር በከፍተኛ ሁኔታ ጭማሪ ማሳየቱን መረጃዎች ወጥተዋል። እንግዲህ እነዚህ መረጃዎች ምን ይመስላሉ የሚለውን በዝርዝር ወደ እናንተ የምናደርስ ሲሆን፣ በተጨማሪም ክብራን ተመልካቾቼ ሌላም በዛሬው ዕለት የወጣ መረጃ አለ። ይህም መረጃ እንግዲህ ከዚህ በፊት አሻራ ሰጥተው አመት ሊሞላቸው እስካሁን ድረስ ምንም አይነት ምላሽ ያላገኙ የውጭ ሀገር የስራ ስምሪት ጉዳይ አለ። የሱንም በዝርዝር ወደ እናንተ የምናደርስ ይሆናል። በተጨማሪም እንግዲህ ቀን ላይ የጥቁር ገበያ ሐዋላ ምንዛሬ እጅግ በሚገርምና በሚደንቅ ሁኔታ ማዋዠቁን ተከትለው መረጃ አድርሰናል። እንግዲህ ከባንክ ጋር ያለውን ሰፊ ልዩነት ወደ እናንተ የምናደርስ ይሆናል። ፕሮግራሙን እስከ መጨረሻው ድረስ ላይክ እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ኮሜንት መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክብራን ተመልካቾቼ እኛ በየዕለቱ ሳንሰለችና ሳንደክም የተለያዩ የምንዛሬ መረጃዎችን ወደ እናንተ ማድረሳችን ይታወሳል። ታዲያ በዚህ ሳምንት ውስጥ የሰጠናችሁ መረጃ ማለት ነው፣ ገንዘብ አትላኩ ብለን በሰራነው ቪዲዮ ላይ ብዙ ኮሜንቶች እንግዲህ ተመልክተናል። እዚያ ውስጥ እንግዲህ እኛ የተናገርነው ነገር የእናንተ ገንዘብ አጓጉል ቦታ ከሚወድቅ እባካችሁ ተጠንቀቁ ለማለት ያክል እንጂ ብዙዎቻችሁም እንግዲህ የሰጣችሁንን ምላሽ ተመልክተናል። እናንተ እንግዲህ በምታስቡት ማሰብ ትችላላችሁ፣ የሚገባው ደግሞ ይገባዋል እያልን እንግዲህ ለዕለቱ ወደ ያዝንላችሁ የባንክ ምንዛሬ መረጃ ስናመራ እንግዲህ ከኦሮሚያ ባንክ ምንዛሬ መረጃ ስንጀምር በዛሬው ዕለት የኦሮሚያ ባንክ አንድ የአሜሪካ ዶላርን 103 ብር ገዝቶ 119 ብር በመሸጥ እንግዲህ ሪከርዱን ሰብሮታል። ላለፉት ጊዜያት እንግዲህ ይህን አይነት ሽያጭ ያልተመዘገበበት የባንክ መረጃ ሆኖ በዛሬው ዕለት ሰፊ መነጋገር ሆኗል። በዛሬው ዕለት ዩሮ አንድ ዩሮን እንግዲህ 113 ብር ከ41 ሳንቲም ገዝቶ 130 ብር ከ42 ሳንቲም እየሸጠ መሆኑን ሰንጠረዡን አውጥቷል። ሌላው የእንግሊዝ ፓውንድን 132 ብር ከ48 ሳንቲም ገዝቶ 152 ብር ከ35 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን እንግዲህ 27 ብር ከ70 ሳንቲም ገዝቶ 31 ብር ከ86 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን 28 ብር ከ30 ሳንቲም ገዝቶ 32 ብር ከ55 ሳንቲም እየሸጠ መሆኑን ከኦሮሚያ ባንክ ያገኘነው መረጃ ያመላክታል ማለት ነው። ሌላው እንግዲህ ጸደይ ባንክ ነው። በዛሬው ዕለት ጸደይ ባንክ አንድ የአሜሪካ ዶላርን በ103 ብር ከ94 ሳንቲም ገዝቶ 116 ብር ከ41 ሳንቲም እየሸጠ መሆኑን እንግዲህ ሰንጠረዡ አመላክቷል። እንግዲህ ሌላው ዩናይትድ አረብ ኤምሬትን በ28 ብር ከ29 ሳንቲም ገዝቶ 31 ብር ከ69 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 27 ብር ከ69 ሳንቲም ገዝቶ 31 ብር ከ01 ሳንቲም እየሸጠ ይገኛል። ዩሮን 113 ብር ከ36 ሳንቲም ገዝቶ 126 ብር ከ97 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 132 ብር ከ43 ሳንቲም ገዝቶ 148 ብር ከ32 ሳንቲም እየሸጠ እንደሚገኝ እንግዲህ ከጸደይ ባንክ ያገኘነው መረጃ ያመላክታል። ሌላው ወጋገን ባንክ በዛሬው ዕለትም አንድ የአሜሪካ ዶላርን 103 ብር ከ49 ሳንቲም ገዝቶ 115 ብር ከ91 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 132 ብር ከ27 ሳንቲም ገዝቶ 148 ብር ከ14 ሳንቲም እየሸጠ ይገኛል። ዩሮን 113 ብር ከ23 ሳንቲም ገዝቶ 126 ብር ከ82 ሳንቲም እየሸጠ ይገኛል።
እንግዲህ የግል ባንኮች ላይ በከፍተኛ ሁኔታ ዶላርን ጭማሪ እያደረጉ መምጣታቸውን ተከትሎ የጥቁር ገበያን እንግዲህ በዛሬው ዕለት ማለፉን መረጃዎች እየወጡ ይገኛሉ። እንግዲህ ካለን ሰዓት አንጻር ነው እንጂ ሌሎች የግል ባንኮች አሉ በከፍተኛ ሁኔታ ምንዛሪያቸው እንግዲህ በጨመረ ቁጥር መረጃዎች የሚወጡ ማለት ነው። እኛም እንግዲህ ለየለቱ እየተከታተልን ወደናንተ የምናደርስ ይሆናል። አሁን ወደ ሁለተኛው መረጃ ደግሞ የምናመራ ሲሆን በዛሬው ሁለት እንግዲህ የውጭ ሀገራት የስምሪ ጉዳይ ይፋ ሆኗል። ይህም ተመዝግበው አሻራ ከሰጠን አመት ሊሞላን ነው እስካሁን ምንም የለም ያሉ በጎ ፈቃደኛ ወጣቶች አሉ። አንድ ሰው ስለተመዘገበ ብቻ ይሄዳል ማለት አይደለም ለጉዳዩ ተፈላጊ የሆነ መስፈርቶች ማሟላት ያስፈልጋል ሲሉ እንግዲህ ወይዘሮ ሙፈሪሃት ካሚል ገልጸዋል። ባለፉት አመታት በኢትዮጵያ የተለያዩ አካባቢዎች ላይ በመዘዋወር በበጎ ተግባራት ሲያከናውኑ የቆዩ ብሔራዊ በጎ ፈቃደኛ ወጣቶች እንዳሉ ይታወቃል። እነዚህ ወጣቶች ከዚህ ቀደም የውጭ ስራ አድል በሚኖርበት ወቅት ቅድሚያ እንደሚሰጣቸው ተናግረው እንደነበር አስተውሰናል ያሉ ሲሆን ይሁን እንጂ ወደ ውጭ ለመሄድ ተመዝግበው አሻራ ቢሰጡም እስካሁን የተባለው ነገር እንደሌለ በቲክቫ ኢትዮጵያ በኩል ባቀረቡት ቅሬታ ተመዝግበን አሻራ ከሰጠን አመት ሊሞላን ነው እስካሁን ምንም የለም ብለዋል። እንግዲህ አያይዘውም ወጣቶቹ ሲገልጹ ማለት ነው ቅድሚያ ለብሔራዊ በጎ ፈቃድ አገልግሎት ሰልጣኞች ተብለን ከተመዘገብን ቆየን እናም ከስራ እድል አኳያ የመኖር ያለመኖር ጉዳይ በብዙ የሀገራችን ወጣቶች ላይ እየተስተዋለ ይገኛል እባካችሁ በፍጥነት መፍትሄ ሲጥን ሲሉ ጠይቀዋል። በሌላ በኩል ደግሞ ምዝገባ ይደረጋል ማስተዋቂያ እየወጣ በተለያየ የስራ መስክ ታዲያ እንዴት ነው ወደ ውጭ የሚከደው የተመዘገበ ሁሉ ይሄዳል ውድድር አለው የሚሉ ጥያቄዎችን አቅርበዋል። ታዲያ የወጣቶችን ጥያቄ መሰረት በማድረግ ቲክፋ ኢትዮጵያ የስራና ክህሎት ሚኒስትር ሙፈሪሃት ካሚል ምላሽ ሰጡ ሲል መረጃ አውጥቷል። ምላሽ ከተሰጡት መካከል እንግዲህ የተመዘገበ ሁሉ ይሄዳል ማለት አይደለም ለጉዳዩ ተፈላጊ የሆኑ መስፈርቶችን ማሟላት ያስፈልጋል ለምሳሌ የሰለጠነ የሰው ኃይል እንልካለን ስንል አገሪቱ በሚፈልጓቸው የሙያ መስኮች የሚላኩ ወጣቶችን ሰርቲፊኬት የሚያደርጋቸው ዓለም አቀፍ ተቋም መኖር አለበት ዘንድሮ ይህንን ከመመለከታቸው ጋር ሆነን ማሳካት ትችላላችሁ ሲሉ ገልጸዋል። ስለዚህ አንዳንድ የሙያ መስኮች ላይ በየጊዜው ይፋ እያደረግን ነው ያለው በቅርብ የስዊድንና የኖርዌይ ገበያ ጭምር ይፋ አድርገናል በርካታ የሙያ መስኮች ላይ የሰለጠኑ ሰዎች ያስፈልጋሉ የተመዘገቡ ሰዎች ራሳቸውን አዘጋጅተው በደንብ ኦንላይን የምናዘጋጀውን ይዞቶች አሉ ተመዝግበው ደግሞ ዓለም አቀፍ ስታንዳርዶች አሉ መውሰድ ይችላሉ ስልጠናው የፈተና አይነት ያሟላ ሰው መሄድ ይችላል ሲሉ ገልጸዋል። እንግዲህ ለዛሬ ያቀረብኩላችሁ መረጃ ይህንን ይመስላል ማለት ነው። ከናንተ የሚጠበቀው ደግሞ ቪዲዮ ላይክ ሼር እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እንግዲህ የምንዛሪ መረጃ በጥቁር ገበያን ያላያችሁ ቀን ላይ የሰራ ነው አለ ገብታችሁ መመልከት የምትችሉ ይሆናል እያልኩ እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።